የተከበሩ አምባሳደር ሳህለወርቅ ዘውዴ የፌዴራል ፕሬዝዳንት፣ የተከበሩ ዩዌሪ ሙሴቬኒ የዩጋንዳ ፕሬዝዳንት፣ የተከበሩ ሳልቫኪር ማያርዴት የሳውት ሱዳን ፕሬዝዳንት፣ የተከበሩ ኡሁሩ ኬንያታ ለዛሬ ኡሁሩ ሙሴቬኒ የኬንያ ፕሬዝዳንት፣ የተከበሩ አህመድ አብደላ ፎርማጆ የሶማሊያ ፕሬዝዳንት፣ እንዲሁም ፕሬዝዳንት እስማኤልን ወክለው የተገኙት ሚኒስቴር ፕሬዝዳንት ኢሳያስ አፈወርቂ እኔ እንደወክላቸው ስለጋበዙኝ የሳቸውንና የኔን ጠቅልዬ እኔ አጠር ያለ ንግግር አደርጋለሁ። የኤርትራና የኢትዮጵያ ዝምድና ውክልና እስከ ማሰጠት የደረሰ ስለሆነ እንኳን ደስ አላችሁ። የተከበራችሁ የኢትዮጵያ የቁርጥ ቀን ልጆች ይህንን ነገር በዚህ አጭር ጊዜ ተከናውኖ እንደምታዩ ሐሳብ ብቻ ተቀበላችሁ ለአንድ ራት 5 ሚሊዮን ብር ያዋጣችሁ የሰጣችሁ ያገዛችሁ ውድ ኢትዮጵያውያን ኢትዮጵያ በሚኖራት ክብረ በዓል ሁሉ እናንተ ሁሌም የክብር እንግዳችን ስለሆናችሁ እንኳን በሰላም መጣችሁ። ይህን ግቢ በዚህ መልክ ለመቀየር ለኢትዮጵያውያን ጥሪ ስናቀርብ ጥቂት የወሰኑ ቃል ተቀብለው ቃል አምነው የተሳተፉ ሲሆን የነሱም መሳተፍና የተገኘ ያለውን ውጤት ካዩ በኋላ በርካታ ኢትዮጵያውያን መሰል ራት ድጋሚ እንዲዘጋጅ እና ለማዋጣት ዝግጁ መሆናቸውን ቢገልጹም ያራት ለአንዴና ለመጨረሻ ጊዜ ስታንዳርድ ነው የሚቀር ስለሆነ ድጋሚ ላለማድረግ የወሰን መሆናችንን በዚሁ አጋጣሚ ልገልጽላችሁ ፈልጋለሁ። ተጨማሪ ድሎች ወደፊት እንዳያመልጡን ቃል በማመን በመተባበር እቺን ታላቅ ሀገር እንደ ስሟ ታላቅ እንድናደርጋት መላው የኢትዮጵያ ሕዝብ እነዚህን ቆራጥ ባለሀብቶች ተከትሎ እንዲሳተፍ ከወዲሁ ጥሬን ማቅረብ እፈልጋለሁ። ይህ ግቢ ብዙ ይናገራል። ቀደም ሲል እንዳያችሁት የሚያኮራ ታሪክ እንዳለን በደንብ ያሳያል። የሚያሳፍርም ታሪክ እንዳለን እንዲሁ ያሳያል። የተሟላ ታሪክ እንዳለን ይህ ግቢ ያሳያል። ያልተሟላም ታሪክ እንዳለን ይህ ግቢ በደንብ ያሳያል። ታሪካችንን በየልኩ አጥንተን ከተጠቀምንበት እንኳን የሚያኮራው የማያኮራውን ቢሆን ለነገ የሚሆን ወረት ለማቆየት የሚያግዝ መሆኑን ከአባቶች ከድሎቻቸው ብቻ ሳይሆን ከውድቀታቸውና ከሽንፈታቸውም መማር አስፈላጊ እንደሆነ ይህ ፕሮጀክት ለሁላችንም ያስተማረ ፕሮጀክት ነበር። በዚህ ፕሮጀክት እያፈረሱ ከመስራት እያሟሉ መስራት አዋጭ እንደሆነ እኛ ተምረንበታል። ቆርጠን ከጀመርን መፈጸም እንደምንችል ለ4 ወር የዘለቀው ክረምት ኢትዮጵያውያን ከወሰኑ ሊያቆማቸው እንደሚችል ቀን ከሌት እየሰሩ እስከ ምሽቱ 6 ሰዓት ቆመው ይህንን ፕሮጀክት በክረምትም ቢሆን ማከናወን የቻሉ ቆራጥ ሙያተኞች ኢትዮጵያ እንዳላትም ለማረጋገጥ ችለናል። ባለፈው ለራት ስትመጡ የተከበራችሁ ባለሀብቶች የዛሬ 3 ወር ገደማ ግማሹ የዚህ ሙዚየም ፓርት በተለይ ዋሻው አልተሰራም። በ80 ቀን ውስጥ በዲዛይን እና ግንባታ ማጠናቀቅ የቻሉ ቀደም ሲል የሸለምናቸው ጠንካራ ኢትዮጵያውያን በተለይ የራማ ኮንስትራክሽን ባለቤት አቶ ፍሬው እንዲሁም ከሱ ጋር በትብብር ሲሰሩ የነበሩ የመንግስት ሲኦዎች አቶ አብርሃም፣ አቶ ሀብታሙ፣ አቶ ዮናስ ላደረጉት አስተዋጽኦ እኛ አንበሲት ብላን ለምንጠራት ክብርት ወይዘሮ ደሚቱ ላቅ ያለ ክብር እንድታቀርቡልኝ እጠይቃለሁ።
ሁሉም ሚኒስትሮች እንደደሚቱ እስከ 6 ሰዓት ማምሸት ከወሰኑ ሁሉም ሲኦዎች እንደና ሀብታሙ 6 ሰዓት መንገድ ላይ ቆሞ አበባ ማስተከልን ከመረጡ የኢትዮጵያ ብልጽግና ቅርብ መሆኑን በገሃድ የሚያሳይ ክንውን ስለሆነ የኢፌዴሪ መንግስት ለነዚህ ጀግኖች ከሸለመው በላይ ሁሉ ጊዜም የከበረ ምስጋና ያለው መሆኑን ልገልጽ እፈልጋለሁ። በመደመር እሳቢያችን እንደምናየው ሀገር ወረትም ውዝፍ ዕዳም አላት። ከኛ የሚጠበቀው ወረቷን ማከማቸትና ማቆየት ውዝፍ ዕዳዋንም እየከፈሉ ማስተካከል እንጂ በውዝፍ ዕዳዋ እያላዘኑ ወረቷን ማሳነስ ከትውልድ የሚጠበቅ አይደለም። እኛ ኢትዮጵያውያን ታሪክ አለን። እኛ ኢትዮጵያውያን እንደ ንስር አሞራ በሰማይ ስንቀዝፍ ካልታየን በኋላ ዱካ የሌለን ህዝቦች አይደለንም። እኛ ኢትዮጵያውያን እንደ መርከብ በባህር ከቀዘፍን በኋላ በዚያ ቅጽበት ያልታየን እንደሆነ ዱካችን ከዋለ ካደረ በኋላ የማንታይ ህዝቦች አይደለንም። ታሪክ አለን። ነገር ግን እኛ በታሪክ አንኖርም። ታሪክ ግን በእኛ ውስጥ ይኖራል። እኛ በትላንት መኖር አንችልም። ትላንት ግን በእኛ ውስጥ አለ። ትላንት አእምሯችን በስሜታችንና በህሊናችን ውስጥ ይኖራል። የሰው ስልጣኔ መሰረቱ ትላንትን በመዘከር ዛሬን በመኖር ነገን በስለ ህሊና በማየት ነው። ምክንያቱም ስልጣኔ የተከማቸ የእውቀት ጥበብ ነውና። የሰው ልጅ ስልጣኔ ሁሉን ጠራርጎ እንደሚወስድ ጎርፍ ሳይሆን ሳያቋርጥ እንደሚፈስ ጅረት ነው። ፍሰቱ ከትላንት ወደ ዛሬ ከዛሬ ወደ ነገ አቅጣጫ ይፈሳል። በመሆኑም አባቶቻችን በሰሯቸው ጀግንነት እንደምንኮራ ሁሉ በጥፋቶቻቸው የምናፍር ሳይሆን ከዚያ ተምረን ዳግም ጥፋት የማንሰራ ትውልድ ለመሆን መወሰን ይጠበቅብናል። የዚህ ፓርክ ዋነኛ ዓላማዎች አንደኛ የሀገራችንን ታሪክ በአንድ ቦታ የምናይበትና ብዙ ሆነን አንድ መሆናችን የምናሳይበት አባቶቻችን በሁሉም መንገድ አንድ አርገው ያቆዩአትን ሀገር አንድ አርገን ለትውልድ ማሻገር ግዴታ እንዳለብን ብቁ ማሳያ ሆኖ የተገነባ ነው። ሁለተኛው ሀገራችን ከየትኛውም የሞተ ከሚመስል ነገር ውስጥ ህይወት እንዳላት ህይወት ማውጣት እንደምትችልም የተማርንበት ነው። እዚህ ስፍራ ከ8 ወር ወይም 9 ወር በፊት ያየ ሰው ዛሬ ያየውን በፍጹም ሊያስብ አይችልም። እንደዚህ አይነት ቦታ በጣም ብዙ ቦታ ስላለ እነዚያም ቦታዎች አቧራቸውን በማራገፍ መልካም ነገር ሊወጣቸው እንደሚችል በቂ ማሳያ ነው። እንዲሁም ልጆቻችን ቤተ መንግስት መኪና የማይቆምበት ፎቶ የማይነሱበት የሚፈራ ወደ ውስጥ ለመግባት የግድ መገዳደል የሚጠይቅ ሳይሆን በማንኛውም ሰዓት የሚጎበኝ እንዴትኛውም ቢሮ ለአገልግሎት ብቻ የተሰራ መሆኑን እንዲገነዘቡም ጭምር ነው ቤተ መንግስቱን መክፈት የፈለግነው። አሁን በምንገኝበት ዘመን ሀብት የደረጃ ዕውቀት ነው። ማይክሮሶፍት፣ ጉግል፣ ፌስቡክ የመሳሰሉት በዓለም ላይ ታላላቅ ሀብታም ኩባንያዎች ማድረግ የቻሉት ዕውቀትን ማከማቸት፣ ዳታን ማከማቸት ብቻ ነው። እኛ ኢትዮጵያውያን ያሉን ዕውቀቶች ያሉን ዳታዎች ከተከማቹ ብዙ ሀብት ሊያመጡ እንደሚችሉ በውን ያረጋገጥን ስለሆነ ከነገ ጀምሮ ይህ ቲም ከቦሌ ኤርፖርት እስከዚህ ቤተ መንግስት የተጀመረውን የመንገድ ማስዋብ ስራ በከፍተኛ የኃላፊነት ስሜት በመስራት በሚቀጥሉት 3 ወራት የሚያጠናቅቅ ሲሆን እንዲሁም የእንጦጦ ፓርክ ምናልባት ከዓለም አንደኛው ፓርክ ሊሆን ይችላል፣ አሜሪካን ጨምሮ። በአሜሪካን ሀገር በርካታ ቦታ ፓርኮች እንዳሉ አውቃለሁ። ነገር ግን በጣም ሳይዛቸው ያነሰ ሲሆን ከየካ መገናኛ አካባቢ ጀምሮ እስከ መድኃኔዓለም ወደ አስኮ መሄጃ በብዙ ኪሎ ሜትር የሚገመት ጫካችንን የወጣቶቻችን የሳይክል፣ የሩጫ፣ የወክ፣
የመዝናኛ ቦታ በማድረግ በአዲስ አበባችን ፓርክ የለም ሳይሆን ከአፍሪካ ትልቁን ፓርክ እንገነባለን። ይህን ለማድረግ ሊያቆመን የሚችል አንዳች ኃይል የለም። የቻሉ ያግዙናል፣ ያልቻሉ ይተውናል፣ ያልገባቸው ይተቹናል፣ ያልፈለጉ ይቃወሙናል። ነገር ግን ወገባችንን አስረን ነገን እያየን ከሰራን ያለ ጥርጥር ማሸነፋችን አይቀርም። ማሸነፍ የምንፈልገው ሰዎችን አይደለም። እኛ ማሸነፍ የምንፈልገው ነጋችንን ነው። ለልጆቻችን የምንተወውን ነገ ማሸነፍና ሀገራችንን ማስዋብ እንፈልጋለን። በዚህ ቤተ መንግስት በተለይም በዚህ ክብር አዳራሽ በርካታ አስደናቂ ግብዣዎች ተደርገዋል። በወቅቱ የመጡ ሰዎች ግብዣውን አድንቀው ሄደዋል። በወቅቱ የነበሩ ሰዎች ግብዣውንና ስራውን አጣጥለዋል። ነገር ግን ዛሬ እኛ ከብዙ ትውልድ በኋላ ግብዣዎቹን ሳይሆን ስራዎቹን እያወሳንና እያስታወስን ለትውልድ ለማሸጋገር እንደወሰንነው ሁሉ ዛሬ ግብዣዎቻችንን፣ የፕሮቶኮል ስርዓቶቻችንን፣ የምግብ አቀራረባችንን የሚተቹ ቢኖሩም የሰራናቸውን ስራዎች ግን ለዘመናት ማስታወስ ለትውልድ ግድ ይሆናል። ዛሬ ለመላ ኢትዮጵያውያን እርግጠኛ ሆኜ መናገር የምፈልገው እኛ እንቀጥላለን። በምንሰራው ሁሉ የሀገራችንን ብልጽግና በሚያረጋግጡ ነገሮች የዚህችን ሀገር ታላቅነት በሚመጥን መልኩ ታሪክን ከዛሬ ጋር ለነገ በሚበጅ መልኩ በማስተሳሰር የኢትዮጵያን ብልጽግና በሚቀጥሉት 10 ዓመታት መሰረት የመጣሉ ጉዳይ የሚጀምረው ዛሬ መሆኑን አምነን በብርታት የጀመርነውን ስራ አጠናክረን እንቀጥላለን። የሚያግዘን ካገኘን የወሩን በሳምንት እንጨርሳለን፣ የሳምንቱን በዕለት እንጨርሳለን። የሚያግዘን ከጠፋም የሳምንቱን በወር የወሩንም በዓመት እየሰራን ቢሆን እንቀጥላለን። ፈጽሞ ግን አናቆምም። የጀመርነውን ጨርሰን ሪቫን እንቆርጣለን እንጂ ተስፋ አንቆርጥም። ተስፋ የሚያስቆርጡ ነገሮች በየሰከንዱ የሚታዩበት በየዕለቱ በሚያስደምም ሁኔታ የተሰፋው የሚተረተርበት ሀገር ውስጥ ብንሆንም ተስፋ አንቆርጥም። ስራዎቻችንን ለማየት በመንገድ ላይ እንቆማለን እንጂ የጀመርነውን ሳንጨርስ ከመንገድ አንቆምም። ካለፈው እንማራለን፣ ዛሬ ላይ እንሰራለን፣ ለነገ እናቅዳለን። በዚህ ሂደት ውስጥ ዛሬ ከኛ ጋር ሆናችሁ ኢትዮጵያን ለማበልጸግ በገንዘብ፣ በእውቀት፣ በጸሎት በሁሉም መስክ የምታግዙ ኢትዮጵያውያን በስራ የማናሳፍራችሁ መሆኑንና ከምትሰጡን ገንዘብ አንዱን ብር እንኳን የማንሰርቅባችሁ መሆኑን ላረጋግጥላችሁ ፈልጋለሁ። የኢትዮጵያ እናቶችና አባቶች ባለፈው 1 ዓመት በየጓዳችሁ ስታለቅሱ ስትጸልዩ የነበራችሁ ነገር ግን በምትሰሙት አዳዲስ ዜና ጸሎታችሁ ያልተሰማ ይመስላችሁ ወላጆች ካላችሁ ተሳስታችኋል። ጸሎታችሁ ተሰምቷል። በሚያስደንቅ ሁኔታ የጀመርነው የጨረስነው በእኛ ብርታት ብቻ ሳይሆን በእናንተ ጸሎትም ነውና እንዳታቋርጡት አደራ ልላችሁ ፈልጋለሁ። ባለፈው ዓመት 4 ቢሊዮን ችግኝ ተክለናል። በሚቀጥለው ዓመት 5 ቢሊዮን ችግኝ እንተክላለን። ይሄን የምናረገው አበበ ቢቂላ የጀመረውን ኃይሌ አሻሻለው እንጂ እንዲሁ አላስቀጠለው። በየዓመቱ አዳዲስ ሪከርድ በማስመዝገብ ወደኛ መቅረብ የሚፈልጉትን ሀገራት
ወደ ኢትዮጵያ መቅረብ ቀላል አለመሆኑን እናሳያቸዋለን። በብዙ አሳዛኝ ዜና ልባችሁ የሚሰበር ኢትዮጵያውያን ዛሬ ብቻ ሳይሆን ጥንትም ሁሉ ጊዜ ኢትዮጵያ የሚያሳዝን ታሪክ ሳይገጥማት ቀርቶ ሳይሆን ቆራጥ ልጆቿ ከሐዘን በላይ ሆነው አሻግረዋት ስለሆነ ዛሬም የነዚያ ጀግኖች አባቶች ልጆች ስላሉ ኢትዮጵያ በፌስቡክ ከምናቃት በላይ መሆኗን አስባችሁ ለብልጽግናዋ በጋራ እንድንረባረብ መጪው ዘመን ብሩህ እንዲሆን ምርጫችን ዲሞክራሲያዊ እንዲሆን ሀገራችን ሰላም እንዲሆን ፍቅር ጥላቻ እንዲያሸንፍ ሁላችሁም በአንድ ልብ በኢትዮጵያነት መንፈስ በጋራ እንድትቆሙ በታላቅ ትህትና ልጠይቃችሁ ፈልጋለሁ። ፍቅርም ጥላቻም እኩል ጉልበት አላቸው። የጥላቻ ጉልበት እዚህ ቤት ውስጥ አዛውንቶች፣ ሴቶች፣ ህፃናት እንዳሉ ቢያቅም ጋዝ አርከፍክፎ ለማቃጠል ጉልበት ያለው ማለት ነው የጥላቻ ጉልበት። የፍቅር ጉልበት ማለት እነዛ ህፃናት እነዛ ሴቶችና ወላጆች ዘመዱ ባይሆኑም የሚቃጠሉ ሰዎች ለማትረፍ በመስኮት ዘሎ ገብቶ ሰዎቹን ማትረፍና ለራስ መቃጠል ነው። ኢትዮጵያውያን መምረጥ ያለብን ህፃናትና ሴቶችን በሚያቃጥል የጥላቻ ጀግንነት ከመጀገን ህፃናትና ሴቶችን በሚያተርፍ የፍቅር ጀግንነት ኢትዮጵያን አትርፈን እንድናሻገር በታላቅ ትህትና እለምናችኋለሁ። በመጨረሻም ሁሌም የማያሳፍረን ያስጀመረን ያስጨረሰን ፈጣሪያችንን እጅግ አድርጌ አመሰግናለሁ።